አስሪድ ደሞ ይባላልሁኝ የመጣሁት ከዚህ ከዋሳ ነው። ቻቱኝ የተደረገልኝ ለወንድሜ የተደረገለት እና እግሩ በካንሰር ነበር የታዘው ያጥንት ካንሰር ታሞ ነበር። ምን ምን እግሩ የትኛው ነው? የኛው እግሩ ነው። አሁን ምን ሆነ? እና በካንሰር በሽታ በጣም ታሞ ነበር። ይዘነው ከሁለት አመት በፊት ነበር እዛኛው ቸርች ያላቸው አሁን ሁለት አመት ከሰባት ወር ሆኖታል። እና ከባጃጅ ላይ መውረድ ስለማይችል እዛው ነበር የተጸለየለት ባጃጅ ውስጥ ሆኖ እና በእግሩም እና እሱም በእግሩ መሄድ ስለማይችል እዛው ሆኖ ነበር የተጸለየለት። እና አይራመድም እንደ ህፃን በዳዴ ነበር ቤት ውስጥ የሚራመደው። እና ባጃጅ ውስጥ ሆኖ ነበር የተጸለየለት። አሁን እግዚአብሔር ይመስገን አሁን በእግሩ ተራምዶ መሄድ ጀምሯል። እና አሁን በእግሩ መራመድ ችሏል። እና እግሩ መጀመሪያ አጥንትም ተሰባብሮ ይወጣ ነበር በጣም ተሰቃይቶ። በቃ ቤት ውስጥ የሆነ የሞተ ነገር እንዳለ ነበር የሚሸተው። ማንም ሰው አይጠጋም ነበር፣ ቤተሰቦች ብቻ ናቸው እሱ የሚጠባበቀው። የሰፈር ሰውም ዘመዳችን ሁሉ እና እግዚአብሔር ይመስገን አሁን የሱ ሞቱ ተሽሮ አሁን በህይወት ከኛ ጋር ተጠቅቶ ስሜ አስቻለው ዲደሞ ነው የሚባለው። እና የሆነልኝ ነገር ድሮ ነበር፣ በጣም ቆይቷል። እና ዝም ብሎ እግሬ አብጦ ነበር የተባለ። ከዛም በኋላ የአበሻ መድኃኒት ነበር የምጠቀመው እና በዛም በጣም የሚያስፈራ ነበር እግሬ። እና የአበሻውን መድኃኒት ከተጠቀምኩ በኋላ ሻሸመኔ ፊያ እዛ ሐኪም ቤት ሄድኩ። ከዛም እሱም አጥንት ውስጡ ተበላሽቷል እናም አይሰራም ካሁን በኋላ ኦፕሬሽን አድርገን ነው አጥንቱን አውልጠንትን የምናጥበው አለ። ከዛም እኛም ሰኞ ነው ብሎ የዛኔ ቅዳሜ ነበር። ከዛም ሰኞ መጣ 15,000 ብር ይዙ ይዛችሁ ነው ምናምን ብሎ ከዛ ሰኞ ስንመጣ ከዛም ዘመዶቼ ሁሉም እዛ ነበሩ። እናም ተመልሰን ወደ ቤታችን ወጣን። እናም አሁን እዚህ ሁሌ እየመጣሁ ነው። እናም ዛሬ እግዚአብሔር ተገናኘን። አሜን። ይሄኛው እግሬ ነበር ያለኝ
እሱ ሰው ይገባል። በደንብ ከፍ ከፍ